ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም ሁሉ መልካም ሁሉ ፒስ። እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እንዴት ናችሁልኝ? ላይፍ ስራ ምናምን እንዴት ይዟችኋል? እኔ ምንም አይደለም አሪፍ ነው። በዛሬው ቪዲዮ ላይ በጣም ብዙ ነገሮችን ለእናንተ ለነገርና ላሳውቅ መጥቻለሁ። ከዚህ በፊት በ2020 የዩትዩብ ቻናል እንዴት ክሬት ማድረግ ትችላላችሁ? አብሶ ደግሞ ኢትዮጵያ ውስጥ ሆናችሁ መኒ ሜክ እንዲያደርግ እንዴት አርጋችሁ ሴትአፑን መስራት እንደምትችሉ ቪዲዮ ሰርቼ ነበር። እዛ ቪዲዮ ላይም ወደ 76000 ምናምን ቪው አግኝቷል። ከዛም በተጨማሪ ደግሞ ወደ 700 አካባቢ ኮሜንቶች አሉና ኮሜንቶቹን በጠቅላላ ያነበብኩ ነበርና እዛ ላይ የነበሩ ኮሜንት ጥያቄዎች አሉ። የዚህ ቪዲዮ ታይትልም እንዳያችሁት ኢትዮጵያ ውስጥ ሆናችሁ ፖስታል ኮዳችሁን የማታውቁ አላችሁ። ትንንሽ ከተማ ላይ እንዲሁም ይባስ ብሎ ትልልቅና ሐዋሳ ላይ እነ አዳማ ላይ ምናምን ሆናችሁ የሀገራችሁ ፖስታል ኮድ ማወቅ አቅቷችኋል። እኔም ብዙ ማላቀውም ነበረ ስለዛ ነገር። በተጨማሪም ደግሞ በባለፈው ቪዲዮ ላይ ትንሽ የማቃቸውን አስቀምጬ ነበረ። ኢቨን የሚያስቀው ነገር ፖስታ ቤት ሄዳችሁ የኛ ፖስታል ኮድ የዚች ከተማ ምናምን ብትሉ የሚያውቁት ጉዳይ የለም። በጣም ነው የሚያስቀው። ዚፕ ኮድ ወይም ደግሞ ፖስታል ኮድ ለዓለም በጠቅላላ በኮድ የተከፋፈለች ነች እና ኤቭሪ ሀገር ፖስታል ኮድ አላቸው ማለት ነው። ስለዚህ ለምን ትንሽዬ ከተማ አትሆንም? ገበሬ ማህበር የምትባል ከተማ ራሱ ፖስታል ኮድ አላት። የሁሉንም ማወቅ የምትችሉበትን በጣም ቀላል ወይ ይዤላችሁ መጥቻለሁ። በተጨማሪ ደግሞ እዚህ ቪዲዮ ላይ የምነግራችሁ ነገሮች በ12 ወር ውስጥ 4 ሻወር ባናገኝ ምንድነው የሚሆነው የሚል ጥያቄ ተጠይቄያለሁ። ዩቲዩብ ቻናል ከፍቼ ሰርች ሳረገው ራሴን ማግኘት አቃተኝ። ዩቲዩብ እንዴት ነው ብሩንስ የሚከፍለን? እሱን ሴትአፕ አላሳየህንም። በተጨማሪ ደግሞ ቪዲዮ ኤዲት እንዴት ነው የምታረጊው የሚሉ ጥያቄዎች በጣም በብዛት የነበሩ ጥያቄዎች ናቸው። ስለነዚህ እያንዳንዳቸው እነግራችኋለሁ። በመጀመሪያም የምነግራችሁ ኮምፒውተር ላይ ገብቼ ዌብሳይቱን አሳያችኋለሁ። የምናምን ቀበሌ ገበሬ ማህበር ሁላ ፖስታል ኮድ እንዴት ማወቅ እንደምትችሉ አዲስ አበባ ውስጥ ሆኖ ራሱ ብዙዎቻችን 1000 ነው የምናስገባው ፖስታል ኮድ። አዲስ አበባ ውስጥም ሆኖ ከዚህ ሰፈር እስከዚህ ሰፈር ምናምን ተብሎ ተከፋፍሏል። እሱን ኮምፒውተር ላይ ሆኛ ነው ላሳያችሁ። በመጀመሪያም ማስቀምጥላችሁ ዌብሳይት ውስጥ ገባላችሁ። ይሄንም ሊንክ ዲስክሪፕሽን ቦክስ ላይ የመጀመሪያ ላይ ታገኙታላችሁ። እንዲሁም የመጀመሪያ ኮሜንት ላይ ማስቀምጥላችኋለሁ። ይሄን ይመስላል። ፖስታል ኮድ ዚፕ ኮድ ይላል ኢትዮጵያ ብሎ ወደታች ስክሮል ስታደርጉት በክልል ነው የሚከፋፈላቸው። እዚህ ጋርም ይኸው እንደምታዩት አድሬስ ፎርማት ብሎ ስማችሁን ፖስታ ቁጥራችሁና ፖስታል ኮድ ለምሳሌ አዲስ አበባ 1000 ይልና አዲስ አበባ ምናምን ብላችሁ ፖስታ ስታስገቡ ማለት ነው። ይሄን ፖስታል ኮድን ማወቅ ለዩቲዩብ ብቻ አይደለም። በነገራችን ላይ ኢንተርናሽናል የሆነ ኦንላይን ቢዝነሶች መኒ ሜክ ማድረጊያ ሲስተሞች አሉ። ኦንላይን ስራ ብትሰሩ ምናምን ፔመንት የሚያደርጉላችሁ ኤቭሪ ዲቴል መሙላት አለባችሁ። ከዛ ውስጥ አንዱ ለምሳሌ ካርድም የሚልኩላችሁ ከሆነ ፖስታል ኮድ ይፈልጋሉ ዳይሬክት እናንተ ጋር እንዲመጣ። ፓዮኒር አካውንት መክፈት ብትፈልጉ ለምሳሌ ፖስታል ኮድ ይጠይቃችኋል። ምክንያቱም ያቺን ካርድ ለመላክ ወደ ኢትዮጵያ መምጣት አለበት። ያን ደግሞ ፖስታል ኮድ ያስፈልጋል። ለብዙ ነገር ብቻ ይጠቅማችኋል ይሄን ፖስታል ኮድ ማወቅ። ኢቭን ደብዳቤ ኦንላይን ትምህርት የምትማሩ ሰዎች ምናን ካላችሁ በሆነ ነገር ሊላክላችሁ ያላችሁበት አድሬስ ያስፈልጋልና እዚህ ጋር እንደምታዩት አዲስ አበባ ይላል። ዞን 1 ዞን 1 ዞን 2 ምናን እያለ ይቀጥላል። እንደምታዩት አዲስ አበባ ላይ እንኳን ሆኖ እኛ የምናውቀው እቺን 1000 የምትለውን ብቻ ነው። ግን 1150 ይባላል። አቃቂ አካባቢ ከፈለጋችሁ ያው እዚህ ጋር እንደምታዩት 12300 ምናን ይላል። ከዛ በክልል ነው የከፋፈላቸው። ድሬዳዋ ራሱ ወደ 5 አይነት ነው 6 አይነት ኮድ አለ። ቀበሌ ገበሬ ማህበር ምናምን ላይ ያልኳችሁ እንደዚህ ነው። የአፋርን ዩት ብዛቱን ማለት ነው። አንድ አይነት ሊሆን ይችላል ቁጥሮቹ እዚህ ጋር ቫሪ ያደርጋሉ። ግን ኤቭሪ ያላችሁበትን ሀገር ጠቅላላ ይነግራችኋል። ጎንደር ምናምን ደግሞ 6200 ነው ብላችሁኝ ታውቃላችሁ። ከዚህ በፊት እዚህ ጋር መጥቼ አረጋግጬ ነበረ አይቼው ነበር የጎንደርን 6200 ሚሊዮን ማለት ነው። ያው እዚች ጋር ጎንደር ሰሜን ጎንደር የሚባለው አካባቢ ያላችሁ 6200 ነው። ጎንደርም 6200 ነው። ብቻ ሁሉም አለላችሁ። ጋምቤላ፣ ቤኒሻንጉል ጉሙዝ፣ ሐረሪ፣ ኦሮሚያ ራሱ በቃ በጣም ብዙ ነው። አርሲ ምናምን ባሌ
በሁሉም ክፍልፍል አድርጎ አለላችሁ ማለት ከዚህ ውስጥ ልታጡት አትችሉም ያላችሁበትን አካባቢ አመኑኝ ምዕራባዊ ትግራይ ምናምን ብቻ እስከ ውቅሮ ምናምን የሌለው ነገር የለም አንደኛው ይሄ ነው ይሄን ፖስታል ኮድ ይሄን ሊንክ ታገኙታላችሁ ያላችሁበትን ፖስታል ኮድ አወቃችሁ ማለት ነው የመጀመሪያም የምመልሰው ጥያቄ YouTube ቻናሌን ክሬት ካረኩ በኋላ ራሴን ሰርች ሳረግ ፋሚሊዎቼን ሰብስክራይብ እንዲያደርጉኝ ሰርች ሲያደርጉ አያገኙኝምና ምንድነው ማድረግ ያለብኝ ወይስ በትክክል ክሬት አላደረኩትም የሚሉ ጥያቄዎች በጣም ብዙ ነበሩ ለሱም መልስ የሚሆነው YouTube እንደጀመራችሁ ሰርች ብታረጉት መቼም አታገኙትም አይገኝም ምክንያቱም በቀኑ ስንት ሺህ ቻናል ይከፈታል ገና ሲስተሙ እስኪለምዳችሁ ጊዜ ይፈጃል በተቻላችሁ አቅም ፖስት ብዙ አንድ 4-5 ቪዲዮ ፖስት ማድረግ ስትጀምሩ ያኔ ኖቲስ ያረጋችኋል ማለት ነው ቪዲዮዎች ስትፖስቱ ማለት ነው እና አደንግጡ ቻናሉን ክሬት ካረጋችሁ በኋላ ከጊዜ በኋላ ይመጣል ወዲያውኑ ግን ላይመጣ ይችላል አያሳስብም ማለት ነው ሌላኛውና ደግሞ ወሳኙ ጥያቄ 4000 ሃወር ሳልሞላ አንድ አመት ሞላብኝና እንዴት ነው ማድረግ የምችለው አቆጣጠሩስ እንዴት ነው ከመጀመሪያ ነው የሚጀምረው አሁን እዚህ መስከረም ላይ ከጀመረን እስከ ጳጉሜ ምናምን አልፎ ካልሞላው ያኛውን የ3000 ምናምን ሊሆን ይችላል ሃወር የሞላውት እሱ ይቀርና ከዜሮ ነው ወይ የሚጀምረው የሚቀጥለውን አመት እንዴት ነው ካልኩሌሽኑ ሚል ነበረ በጣም ብዙ ሰዎች ቻናልም አዳዲስ ክሬት ያረጋችሁ ያላችሁ በአንድ አመት መሙላት አቅቶኛል ብላችሁ ከእንደገና ቻናላችሁን ትታችሁት ሌላ አዲስ ከፍታችሁ እንደ አዲስ ሰራ የጀመራችሁ ሰዎች አላችሁ እዚህ ጋር ህጉ እንደዛ አይደለም የሚለው ህጉ ምን ይላል in the last 12 months እና እዚህ ጋር ምንድነው 12 ወር በመትሞላ ጊዜ ውስጥ 4000 ወር አገኙ እንጂ ቻናል ከከፈታችሁበት እስከ 12ኛ ወር ግዴታ ሙሉ አይደለም የሚባለው ቻናልም ከፍታችሁ ሊሆን ይችላል ቻናሉን የዛሬ አመት ምናምን ከፍታችሁ ሳትጠቀሙበት ብትተውትም ጀምራችሁ እንደ አዲስ 12 ወር በመትሞላ ጊዜ ውስጥ 4000 ወርና 1000 ሰብስክራይብ አገኙ እንጂ የሚለው ግዴታ ከጀምራችሁ እስከ 12ኛው አይደለም ግልጽ ያረኩት ይመስለኛል በ12 ወር በመትሞላ ጊዜ ውስጥ 4000 ወር አገኙ እንጂ ግዴታ ከጀመራችሁበት እስከ 12ኛው ወር 4000 ወርና 1000 ሰብስክራይበር የማግኘት ግዴታ አለባችሁ አይደለም የሚለው ህጉን በደንብ እንትን በሉት እኔ እንደምታውቁት ሁለተኛ ቻናል አለኝ akukulu ቲዩብ ይባላል ለዩቲዩበር የሆናችሁ ሰዎች እንደውም ማታውቁት ከሆነ እዛ ላይ ገብታችሁ ቼክ ማድረግ ይችላልላችሁ ለዩቲዩብ ነክ ነገሮች እዛ ላይ ቪዲዮ ሰራለሁ እና እዛ ላይም አንድ አመት ከአንድ ወር ፈጅቶበታል 4000 ወር ለማግኘት ያ ቻናል ማለት ነው ከአንድ አመት ከአንድ ወር በኋላ ነው መኒታይዝ የሆነው ይሄ ምንድነው የመጀመሪያውን አንድ ወር ሁለት ወር አልሰራውበትም ቻናሉ ተከፍቶ ከምናምን ጊዜ በኋላ ሰርቼበት ነው 4000 ወር ያገኘሁትና በአመት በመሞላበት ሳይሆን በቃ በተሰጠችኝ 12 ወር ውስጥ ሰርቼ ነው የሞላዋትና 12 ወር ነው እንጂ የሚያስፈልጋችሁ ከጀመራችሁበት ምናምን የሚባል ካልኩሌሽን የለም ግልጽ እንዳረኩላችሁ ተስፋ አረጋለሁ ይሄን ጥያቄ ሌላኛውና በብዛት የሚጠየቀው ጥያቄ ደግሞ ገንዘብ እንዴት ነው የሚከፈለን ዌስተርን ዩኒየኑን እንዴት ነው ኦፕሽኑ ምን ሞላው የሚል ነበር አንደኛ እዚህ ጋር ግልጽ እንዲሆንላችሁ የሚፈልገው ሌላም ደግሞ ያየሁት ክሬዲት ካርዱን የቱ ጋር ነው የምናስገባው የሚልም ኮሜንት አይቻለሁ እዚህ ጋር የመጀመሪያ የሰራሁት ቪዲዮን ማየት ግድ ይላችኋል እዛ ጋር ሙሉ ስቴፕ ባይ ስቴፕ ቪዲዮ አለ ግን ምንድነው ልክ ቻናላችሁ ቫሪፋይ ከተደረገ በኋላ ቫሪፋይም ለማድረግ አንድ ኦፕሽን ብቻ አይደለም ያለው በፖስታ ብቻ አይደለም ቫሪፋይ የሚደረገው ከፖስታ ውጪም በፓስፖርታችሁ እንዲሁም በባንክ ስቴትመንት ይደረጋል ቫሪፋይ በፖስታ እንጠቀም ካላችሁም ነው ሁሉ ነገር ቫሪፋይ ካረጋችሁ በኋላ ፔመንት ሜተድ ምትል ትመጣላችኋለች ፔመንት ሜተድ ምትላለች እሷን ስትነኳት አገራችሁ ኢትዮጵያ ስለመረጣችሁ እዛ ጋር የሚመጣላችሁ ዌስተርን ዩኒየን ምትላለች ዌስተርን ዩኒየንን መምረጥ ነው ከዛ በኋላ የእናንተን የተቀባይ ስም ለምሳሌ አንዳንዶቻችሁ ውጭ ሆናችሁ ወደ ኢትዮጵያ ገንዘቡ እንዲሄድላችሁ የምትፈልጉ ሰዎች አላችሁ እንደዛ ሲሆን የቤተሰባችሁን ስማቸውን እስከ አያታቸው ታስገባላችሁ ከዛ በኋላ ገንዘቡ ወደ እነሱ ይሄዳል ማለት ነው እዛች ጋር የምታስፈልገው ስምና ስም ብቻ ነው አድሬስ ምናምን እዛ ጋር ስላለ ቀጥታ ወደዚህ ብሩ ይመጣላችኋል ማለት ነው ያኔ ምንድነው አድሰንሳችሁ ላይ ዌስተርን ዩኒየን ኮድ በየወሩ ሁሌ በፈረንጅ 21 22 23 አካባቢ
እዛ ጋር ይቀመጥላችኋል እሱን ቁጥር ለቤተሰቦቻችሁ ትልካላችሁ እዚህም ያላችሁ ደግሞ እሱን ቁጥር ይዛችሁ መታወቂያችሁን ይዛችሁ ባንክ ቤት ሄዳችሁ ገንዘባችሁን ማውጣት ነው በጣም ሲምፕል ነው የክሬዲት ካርድ ምናምን የሚባል ነገር አያስፈልገንም የድሮን ቪዲዮ እዩት የመጀመሪያው ድሮ ይሰራውትን ማለት ነው ቀይ ተምኔል እቺኛዋን ማለት ነው እሷን አያት እዛ ላይ ፔመንት ሜቶዱን ማየት ትችላላችሁ እንዴት እንደሚሞላ በተጨማሪ ደግሞ በቃ በደንብ የሚጠየቀው ኤዲት እንዴት ነው የምታረገው በምን ሶፍትዌር ነው የምትጠቀመው ምናምን የሚል ነው እሱን ደግሞ አኩኩሉ ቲዩብ የሚባል ቻናል አለኝ እንደነገርኳችሁ እዚህ ቪዲዮ ዲስክሪፕሽን ቦክስ ላይም የቻናሉን ሊንክ አስቀምጥላችኋለሁ እዛ ጋር ገብታችሁ ስለ ቪዲዮ ኤዲቲንግ በኮምፒውተር ሆነ በስልክ እንዴት ኤዲት እንደሚደረግ ኢንትሮ አሰራር ተምኔል አሰራር በቃ ኤቭሪቲንግ እዛ ላይ ማግኘት ትችላላችሁ እሱን ቼክ አድርጉ ኤዲቲንግ ጥያቄም ካላችሁ በቪዲዮ መልክ ተሰርቶ የሚቀርብበት ቻናል ነው ቼክ አድርጉት ሰብስክራይብ አሁን ሄዳችሁ ማድረግ አለባችሁ አኩኩሉ ቲዩብን ቼክ ማድረጋችሁን እንዳትረሱ በተረፈ ውድ አብሬሎ ኤችዲ ቤተሰቦች የዛሬው ቪዲዮ ይሄን ይመስላል የጠየቃችሁኝ በጥያቄዎች በተቀላላ ለመመለስ ሞክራለሁ እዛ ቪዲዮ ላይም አዳዲስ ዩቲዩበሮችም እንደነገርኳችሁ አኩኩሉ ቲዩብን ቼክ አድርጉ ስለ ዩቲዩብ ነክ ነገሮች እዚህ ቪዲዮ እዚህ ቻናል ላይ ብዙም አልሰራም እዛ ላይ ነው ብዙ ነገር እየሰራው ያለሁት እና ያን ቻናል ቼክ ማድረጋችሁን እንዳትረሱ በተረፈ በሌላ ባሪፍ ቪዲዮ እንገናኛለን ሰላማችሁ ይብዛ ይመቻችሁ ፈታ በሉ ቻው